سلام دينا شو ياو ترانسبورتيشن موديل ما يتكجمر نجمرو اسك اوبتمايزيشن درسايتنال بالفو فيديو ندايينو انيشال بيزيك فيزيبل سوليوشن ان يا ترانسبورتيشن موديل ان كفلكن بوالا انديت اوبتمايز مارك اندالبن ب يو في ميثود بالفو فيديو ايتنال በዚህ ቪዲዮ ደግሞ እንዴት ነው ኦፕቲማይዝ እናደርገው በስቴፒንግ ስቶን ሜቶድ የሚለውን ለማየት እንሞክራለን ዛሬ በዚህ ቪዲዮ ማለት ነው። እንደሚታወቀው መጀመሪያ ትራንስፖርቴሽን ሞዴሉን በኢኒሻል ቤዚክ ቪዚብል ሶሉሽኑን በኖርዝ ዌስት ኮርነር ሜቶድ በሊስት ኮስት ሜቶድ በቫ ሜቶድ ተጠቅመን እንሰራለን። ያንን ከሰራን በኋላ ቀጥታ ምንድነው እናደርገው ኦፕቲማይዝ ነው እናደርገው። ኦፕቲማይዝ እናደርገው ደግሞ በሚንድነው ሁለት ሜትሮች አሉ ብለናል። አንደኛው ዩቪ ሜትር ነው በአለፈው ቪዲዮ ላይ እንዳያያየ ነው። ዛሬ ደግሞ በዚህ ቪዲዮ በስቴፒንግ ስቶን ሜትድ እንዴት ኦፕቲማይዝ እንደምናደርግ እናያለን ማለት ነው። መጀመሪያ ኢኒሻል ቤዚክ ቪዚብል ሶሉሽኑን እንፈልጋለን። ኢኒሻል ቤዚክ ቪዚብል ሶሉሽኑን የዚህን ኮስት ትራንስፖርቴሽን ሞዴል ኢኒሻል ቤዚክ ቪዚብል ሶሉሽኑን እንፈልግና ከዛ በኋላ ያንን ያገኘነውን ኢኒሻል ቤዚክ ቪዚብል ሶሉሽን ኦፕቲማይዝ እናደርጋለን ማለት ነው። ዛሬም ምንጠቀመው ኖርዝ ዌስት ኮርነር ሜቶድ እንጠቀም። በኖርዝ ዌስት ኮርነር ሜቶድ ተጠቅመን ይሄንን መጀመሪያ ኢኒሻል ቤዚክ ቪዚብል ሶሉሽኑን እንፈልግ ከዛ ስቴፒንግ ስቶን ሜቶድ ደግሞ ተጠቅመን ኦፕቲማይዝ እናደርግ ማለት ነው። መጀመሪያ ምንድነው የምናደርገው ይሄ እዚህ ጋር እንደምናያቸው እነዚህ ኮስቶች ናቸው። እነዚህ ሰፕላይ ናቸው። ይሄ ሰፕላይ ነው። ይሄኛው ደግሞ እነዚህ ደግሞ ዲማንዶች ናቸው። ዲማንድ ናቸው። ስለዚህ መጀመሪያ ባላንስድ ናቸው ወይ የሚለውን ነገር ባላንስ መሆናቸውን ቼክ እናደርጋለን ማለት ነው። ባላንስ መሆናቸውን ቼክ እናደርጋለን። ባላንስ መሆናቸውን ቼክ ካደረግን በኋላ ቀጥታ ወደሚቀጥለው እንትን እንሄዳለን ማለት ነው። 70 ሲደመር 100 170 170 ሲደመር 39 ስንት ይሆናል? 170 ሲደመር 39 209 ይሆናል። ይሄ 209 ነው። እዚህ ጋር ደግሞ 54 ሲደመር 80 54 ሲደመር 80 ሲደመር 75 ስንት ይሆናል? 209 ይሄም 209 ነው። ስለዚህ ይሄ ባላንስድ ነው ማለት ነው። ባላንስድ ስለሆነ ቀጥታ በኖርዝ ዌስት ኮርነር ሜቶድ መስራት እንችላለን ማለት ነው። ኖርዝ ዌስት ኮርነር ሜትር ስንሰራ ኖርዝ ዌስት ኮርነር ላይ ያለችው ቁጥር እቺ ናት። ቀጥታችን አሎኬት እናረግና እዚህ ጋር 54 ሰፕላይ ያለን እዚህ ጋር ደግሞ 70 ዲማንድ አለን። 54ቱን ሰፕላይ እዚህ አምጥተን ማለት ነው 70 ሰፕላይውን ውስጥ የተወሰነው ሳትስፋይ ታደርግልናለች ማለት ነው። ስለዚህ እዚህ ጋር ምንም አይነት ሰፕላይ አይኖርንም ማለት ነው። ይሄ 0 ይሆናል ማለት ነው። እንደገና ከ70 ላይ 54 ስንቀንስ ቀጥታ 16 ሳትስፋይ ያልሆነ ዲማንድ ይኖረናል ማለት ነው። ከዛው መቀጠል ኖርዝ ዌስት ኮርነር ላይ ያለችዋ እቺ ናት። እቺኛዋ ደግሞ ቀጥታችን አሎኬት እናደርጋለን። ከዛ እዚህ ጋር 80 አለን እዚህ ጋር 16 አለን። ከ80ው ሰፕላይ 16ቱን ወስደን ሙሉን ዲማንድ እዚህ ጋር ያለውን ሳትስፋይ እናደርጋለን ማለት ነው። ከዛ እዚህ ጋር ደግሞ 64 ይቀረናል ማለት ነው። 64 ይቀረናል ማለት ነው። 64 ሰፕላይ ይቀረናል። ከዛ መቀጠል ኖርዝ ዌስት ኮርነር ላይ ያለችዋ እቺኛዋ ናት የምትሆነው። እዚህ ጋር ስንመጣ እዚህ ጋር 64 ሰፕላይ አለን፣ 100 ዲማንድ አለን። ስለዚህ 64 ሰፕላይውን እንዳለ ወስደን እዚህ ጋር ሙሉ ለሙሉ ሰፕላይ አይኖረንም፣ 0 ይሆናል። እዚህ ጋር ደግሞ 36 ዲማንድ ሳትስፋይ ያልሆነ ይኖረናል ማለት ነው። ከዛም በቀጠል ኖርዝ ዌስት ኮርነር ላይ ያለችው እቺኛዋ ናት። እቺን አሎኬት እናደርጋለን። እቺን አሎኬት ስናደርግ ቀጥታ 75 ዲማንድ ማን ነው ሰፕላይ ያለን? 36 ሰፕላይ ያለን ዲማንድ አለን። ስለዚህ 36ቱን ዲማንድ ሳትስፋይ ሊያደርግልን የሚችለውን ከ75 ውስጥ እንወስዳለን ማለት ነው።
ከሰባ አምስት ውስጥ ስንወስድ ቀጥታ ስንት ሰፕላይ ይቀረናል? ከሰባ ስድስቱ ስንወስድ እቺ ሰባ አምስት ናት። ከሰባ አምስቱ ውስጥ ቀጥታ 36 ዲማንድ ስንወስድ 39 ሰፕላይ ይቀረናል። ቀጥታ 36ቱ ዲማንድ እዚህ ሳትስፋይ ሆኖልናል ማለት ነው። በመቀጠል የሚቀረን ያለችን ኖርዝ ዌስት ኮርነር ቀጣዩዋ እቺ ናት። እዚች ጋር ስንመጣ ደግሞ እዚህ ጋር 39 ሰፕላይ አለን፣ እዚህ ጋርም 39 ዲማንድ አለን። ስለዚህ እቺን 39 እዚህ አምጥተን ቶታሊ እቺ ዜሮ ትሆናለች፣ እቺም ዜሮ ትሆናለች። ሁሉም ሳትስፋይ ሆነልን ማለት ነው። ስለዚህ በዚህ መሰረት በኖርዝ ዌስት ኮርነር ሜትድ ጨርሰን ሰራ ነው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ቀጥታ ኮስቶችን ነው የምናወጣው ማለት ነው። ከዚህ በመቀጠል በኖርዝ ዌስት ኮርነር ሜትድ እንደዚህ ሰርተናል። አሁን ኮስቶችን ማውጣት ብቻ ነው የሚቀረን። ያው ኮስቶችን ስናወጣ ኤስ ዋን ላይ እንደምናየው ሁለት ጊዜ 54 አለን። ያ ማለት 108 ነው። ኤስ ቱ ላይ ደግሞ 8 ጊዜ 16 አለን፣ ሲደመር 12 ጊዜ 64 አለን። 64 አለን። ይሄ ማለት 8 ጊዜ 16 128 ነው። 12 ጊዜ 64 ደግሞ 768 ነው። አንድ ላይ 896 አለን። ኤስ 3 ላይ ደግሞ 8 ጊዜ 36 እና 12 ጊዜ ሲደመር 12 ጊዜ 39 8 ጊዜ 36 ማለት 288 ይሆናል። 12 ጊዜ 39 ደግሞ 468 ይሆናል። አንድ ላይ ሁለቱን ስንደምር 756 ይሆናል ማለት ነው። በጠቅላላ ምንድነው ኮስቱ? ኮስቱ ኤስ 1 ሲደመር ኤስ 2 ሲደመር ኤስ 3 ያ ማለት 108 ሲደመር 8 96 ሲደመር 756 ያ ማለት ስንት ነው የሚሆነው? 1760 ይሆናል ማለት ነው፣ ብር ይሆናል ማለት ነው። በኖርዝ ዌስት ኮርነር ሜትር ሲሰራ በአጠቃላይ ኢኒሻል ቤዚክ ቪዚብል ሶሉሽኑ 1760 ብር ይሆናል ማለት ነው። ስለዚህ አሁን ይህንን በስቴፒንግ ስቶን ሜትር ተጠቅመን ኦፕቲማይዝ እናደርጋለን ማለት ነው። እንዴት ነው በስቴፒንግ ስቶን ሜትር ተጠቅመን ኦፕቲማይዝ የምናደርገው የሚለውን ነገር ደግሞ አሁን ማየት እንጀምራለን ማለት ነው። እዚህ ጋር እንዳየነው አሎኬት ሲደረጉ እችኛዋ 54 ናት፣ እችኛዋ ደግሞ 16 ናት። እንደገና እዚች ጋር 64 አለች፣ 36 አለ። ሌላ ደግሞ አሎኬት የተደረገው እችኛዋ ናት፣ 39 አለች። ከዛ 39 አለች እና እነዚህ አምስቱ 1 2 3 4 5ቱ አሎኬት የተደረጉ ወይም ደግሞ አኮፓይድ ሴሎች ናቸው ማለት ነው። ስለዚህ አሁን ምንድነው የምናደርገው? አናኮፓይድ ከሆኑት ሴሎች ጋር እንመጣለን። አናኮፓይድ የሆኑ ሴሎች ለምሳሌ እቺኛዋ ሴል አለች። ፎር ኤግዛምፕል እቺን ኤስ ዋን ቅድም እንዳልነው ኤስ ዋን እንበል፣ እቺን ኤስ ቱ እንበል፣ እቺን ኤስ ስሪ እንበል፣ እቺኛዋን ኤ እንበል፣ እቺን ቢ፣ እቺን ሲ። ስለዚህ ኤስ ዋን ቢ ኤስ ዋን ቢ አናኮፓይድ የሆነ ሴል ነው፣ ወይም ይህ ሴል አሎኬት አልተደረገም ማለት ነው። ስለዚህ ቀጥታ ይሄኛውን ሴል ሌላ ደግሞ አኮፓይድ ያልሆነ ሴል ማን ነው? ኤስ ዋን ሲ ኤስ ዋን ሲ ኤስ ዋን ሲ እችኛዋ ማለት ነች። ሌላ ደግሞ እችኛዋም አናኮፓይድ ናት፣ ኤስ ቱ ሲ። ሌላ ደግሞ ኤስ ስሪ ኤ ኤስ ስሪ ኤ እነዚህ አኮፓይድ ናቸው። አኮፓይድ ያልሆኑት አንድ ሁለት ሶስት አራት አራቱ አኮፓይድ ያልሆኑ ናቸው። አንድ ሁለት ሶስት አራቱ ማለት ነው። ስለዚህ እነዚህ ሴሎች ጋር እንመጣና
Tatata, stepping stone method, apply in Aragalan. Major Merwa, S1P Nech, S1P Malet, Chinat. Selezi, Ichinua, Kazich Tanestan, Katata, Wadit nominado, Wada Zinominado, Magnatum, Wada Zimedanchilum. Wada Zi, Wada Hulimnado, Wada Occupied Sailno. Wada Occupied Sail Nedalan, Occupied Sail Licenders, Turning and the Turning Point in the Takamalan. Occupied Sailun Malatno. Kazadamu, Tamalisan, one Nalamachan, Tamalisan, Zachus, Sailachingar, Zichinua Sailgar, Mantatno. Selezia Hon Zigandam Nayo, Katata, Wada Occupied Sails in Ned, Wada Zimid in Chilalan. Kazawala, a cheat in the Turning Point in the Takamabatalan. Ichima Occupied Salonich, Katata, Wada Swahidan, in the Turning Point Matakam in Chilalan. Kazawala, Katata, Wada Zinidalan, Ihima Occupied Salona Malatno. Kazawala Tamalisan, Zachus Hilachingar Metalan. Kazawala Mdeno Menarago, Plasno Assign Menarago, Huli, La Silachin. Kazawala, Utakaran no Assign Yaragnomenado. Ehe plus cone, ehe minus yonal. Ehe minus cone, ehe plus yonal. Ehe plus cone, ehe minus yonal. Kazawala, Katatamdeno Menarago, Hin Karagan Buhara. Zigar calculate no menarago. Calculate menarago mendeno, arat mendenech, plus nech. Selezi four plus nilena, ichi four plus nat. Kazawala, ichinua as rauletigan, minus nech. Selezi four, ichi positive slowlich, four nilatalan. Kazawala, ichi as raulet minus nech. Minus 12 nilalan. Kaza plus 8 nilalan. Kaza minus 2 nilalan. Kaza ihinnen nsaralen ihin sinsara ka 4 lay 12 sinqannes minus 8 imetal minus 8 sidemmer 8 0 ይሆናል 0 siqannes minus 2 minus 2 ይሆናል የዚች ውጤት minus 2 ነው ሆነ ማለት ነው ጨረስን እቺኛዋን ሴል ማለት ነው እቺኛዋን ሴል ጨረስን እቺን ሴል ከጨረስን በኋላ ምንድነው ሁሌ ይሄንን ከሰርተን ከጨረስን በኋላ እንነጋገራለን ቀጥታ ወደ ዚኛው ነው የምንመጣው ማለት ነው ወደ ሁለተኛው ነው የምንመጣው ያው ቀድም እንዳየነው አሎኬት ይሆኑት 54 እዚህ ጋለች እቺኛዋ 16 አለች 16 አለች እንደገና እዚህ ጋር 64 አለች እቺኛዋ 36 አለች እቺኛዋ 39 አለች 1 2 3 4 5 አሎኬት የተደረጉ ሴሎች ናቸው እንደ ቀደሙ ይሄ A ነው ይሄ B ነው ይሄ C ነው S1 ነው S2 ነው S3 ነው ከዛ በኋላ ቀጥታ እዚህ ጋር ስንመጣ አሎኬት ያልተደረጉ ሴሎች S1 B S1 B S1 B እንደገና ደግሞ S2 S1 C S1 C S2 C S3 C unoccupied ናቸው unoccupied cell ናቸው ማለት ነው ስለዚህ እነዚህ ተመሳሳይ ነው ያው እዚህ ጋር በደንብ ለማሳየት ነው አሎኬት ያልተደረጉት ሴሎች ያው ተመሳሳይ ነው አንዱን ብቻ መጠቀም እንችላለን ስለዚህ ኦሬዲ ይሄንን ሰርተናል አሁን ይቀርችን እቺናት እቺኛው ደግሞ እዚህ ጋር እንዴት ነው የምናረገው የሚለውን ለማሳየት ነው እዚህ ጋር እንደምናየው እቺኛዋ እዚህ ጋር አሎኬት ያለ ይሆን ይችላልች እዚህ ጋር እንደዛ ናት እቺኛውም እንደዚህ ነች እና እቺ ግን አሎኬት አይደለችም ስለዚህ እንደ ተርኒንግ ፖይንት እቺ መጠቀም አንችልም ማለት ነው ምንድነው የምናደርገው ቀጥታ ማለት ነው ከዚህ ወደዚህ መሄድ እንችላለን ከዛ ወደዚህ መሄድ እንችላለን ወደዚህ መሄድ እንችላለን ከዛ ወደዚህ መሄድ እንችላለን ወደዚህ መሄድ እንችላለን ማለት ነው ስለዚህ ቀጥታ ምንድነው መነሻችን እቺ ናት ብለናል ቀጥታ ወደ አኮፓይድ ሴል ነው የምትሄደው ይሄንን አልፈን እዚች አኮፓይድ ሴል ጋር ስንደርስ እንደ ተርኒንግ ፖይንት እንጠቀማለን ማለት ነው ከዛ መቀጠል ቀጥታ የምንሄደው ወዴት ነው ወደዚህ እንሄዳለን ማለት ነው እዚህ ጋር ስንሄድ ቀጥታ ተርኒንግ ፖይንታችን እዚህ ጋር ተርኒንግ ፖይንት ይሆነናል ማለት ነው ከዛ በኋላ ወዴት ነው የምንሄደው ቀጥታ ወደ ላይ ወደዚህ ነው የምንሄደው ሁሌ ወደ አኮፓይድ ሴል ነው የምንሄደው ማለት ነው ከዛ እቺን እንደ ተርኒንግ ፖይንት አድርገን አሁንም ቀጥታ ወደዚህ ነው የምንሄደው ከዛ እቺን ተርኒንግ ፖይንታችን ናት ቀጥታ ወደዚህ ነው የምንሄደው እቺ ከዚህ ተነስተን
ቀጥታ ተርኒንግ ፖይንት አይኖርንም ይሄ አኮፓይድ ስላልሆነ ማለት ነው ስለዚህ ቀጥታ የት ነው የምንሄደው ራስዋ ሴላችን ጋር ቀጥታ እንሄዳለን ማለት ነው ምንድነው ያደረግነው ከዚህ ተነስተን ወደ አኮፓይድ ሴል ሄደን አኮፓይድ ሴል ዋጋ እቺ ተርኒንግ ፖይንት ልትሆነና አችልም አናኮፓይድ ስለሆነች እዚች አኮፓይድ ዋጋ ስንደረስን ከዛ በኋላ እንደ ተርኒንግ ፖይንት ተጠቅመን ወደዚች ነው አኮፓይድ ጋር ሄደን እዚች ጋርም ስንሄድ እንደ ተርኒንግ ፖይንት ተጠቅመን እዚህ ጋር መጣን ከዛ እዚችኛው ማኮፓይድ ስለሆነች እንደ ተርኒንግ ፖይንት ተጠቅመን እዚህ ጋር መጣን እቺኛው ማኮፓይድ ስለሆነች ተርኒንግ ፖይንት ነች ሄደን እዚህ ጋር እቺኛው ማኮፓይድ ስለሆነች እንደ ተርኒንግ ፖይንት ተጠቅመን ቀጥታ እዚህ ጋር ተርኒንግ ፖይንት አይኖረንም አናኮፓይድ ስለሆነ ቀጥታ ሴላችን ጋር ተመለሰን ማለት ነው እና በዚህ መሰረት ስንሄድ አሎኬት እናደርጋለን ማለት ነው ሁሌ ሴላችን ፖዚቲቭ ነች ፖዚቲቭ ከዛ በኋላ እቺ ኔጌቲቭ ትሆናለች ከዛ እቺ ፖዚቲቭ ትሆናለች እቺ ኔጌቲቭ ትሆናለች እቺ ፖዚቲቭ ትሆናለች እቺኛው ኔጌቲቭ ትሆናለች ማለት ነው ስለዚህ ስንሰራ ምንድነው የምናደርገው እቺኛው S1 C ነው የሰራነው እቺኛው ሁለተኛው ማለት ነው የመጀመሪያ ማይነስ 2 መጣለናለች ማይነስ 2 መጣለናለች S1 C ስንሰራ ምን ብለን ነው የምንሰራው አራት ፖዚቲቭ ነች አራት ከዛ 12 ኔጌቲቭ ነች ሲደመር 12 ከዛ 8 ፖዚቲቭ ነች ሲደመር 8 ከዛ 12 ኔጌቲቭ ነች ሲቀነስ 12 ከዛ እዚህ ጋር 8 ፖዚቲቭ ነች ሲደመር 8 ከዛ እዚህ ጋር 2 ኔጌቲቭ ነች ሲቀነስ 2 1 2 3 4 5 6 ተርኒንግ ፖይንት ነው ያለን ማለት ነው 1 2 3 4 5 6 ስለዚህ ከአራት ላይ 12 ስንቀንስ ኔጌቲቭ 8 ነው ኔጌቲቭ 8 ሲደመር 8 0 ነው ከ0 ላይ ሲቀነስ 12 ኔጌቲቭ 12 ነው ኔጌቲቭ 12 ሲደመር 8 ማለት ኔጌቲቭ 4 ነው ኔጌቲቭ 4 ሲቀነስ 2 ኔጌቲቭ 6 ነው ማለት ኔጌቲቭ 6 ይመጣል ይችላል ማለት ነው S1 C በዚህ መሰረት እንፈልግ ነው ማለት ነው 4 ሲደመር 4 ቀነስ 12 ሲደመር 8 ሲቀነስ 2 ሲቀነስ 12 ሲደመር 8 ሲቀነስ 2 ይደመር በዚህ መሰረት 4ን ሰራን ማለት ነው ቀጥሎ አሎኬት አናኮፓይድ የሚቻ ሴል ቀጥሎ ያለችው ማለት እቺኛ ናት እቺኛ ደግሞ ስለዚህ አሁን በአዲስ ቴብል ስናይ እቺኛዋን አናኮፓይድ ቫልዩ አውቀናል የዚችን አውቀናል ቀጣይ አናኮፓይድ ሴል እቺ ነች ማለት ነው ስለዚህ የዚችን ደግሞ እንሰራለን ማለት ነው የዚችን ስንሰራ ምንድነው የምናረጋው ቀጥታ አሁን ምን ሄደው ምንድነው ወደ አኮፓይዱ ሴል ነው ቀጥታ ወደዚህ እንሄዳለን እዚች ጋር ተርኒንግ ፖይንት አለን ቀጥታ ወደዚህ እንሄዳለን እቺ ተርኒንግ ፖይንታችን ነች እንሄዳለን ወደዚህ ተርኒንግ ፖይንታችን ናት ቀጥታ ተመልሰን እዛችው ሴላችን ጋር እንሄዳለን ማለት ነው ስለዚህ እቺ ፕላስ ናት እቺ ማይነስ ናት እቺ ፕላስ ናት እቺ ማይነስ ናት ስለዚህ እቺን ስንሰራ ምን ይሆናል ማለት ነው እቺ ማለት ቀጥታ ቀድም ያየናት ይሄ A B C S1 S2 S3 ስለሆነ እቺ ማለት S2 C ያልናት S2 C እቺኛዋ ማለት ናት S2 C እቺኛዋ ማለት ነች ስለዚህ እሷን ስንሰራ እዚህ ጋር ሙሉን ለም አንድ ፔፐር ላይ ብንሰራው ጥሩ ነው ስለዚህ 8 ይሆናል ሲቀነስ 12 ሲቀነስ 12 ሲደመር 8 ሲደመር 8 ሲቀነስ 12 ሲቀነስ 12 ይሆናል ማለት ነው እቺ 8 ነች እቺ 12 ነች እቺ 8 ነች እቺ 12 ነች ስለዚህ ከ8 ላይ 12 ስንቀነስ ማይነስ 4 ይመጣል ከማይነስ 4 ማይነስ 4 ሲደመር 8 ፕላስ 4 ይመጣል ከፕላስ 4 ላይ 12 ስንቀነስ ከፕላስ 4 ላይ ከፕላስ 4 ላይ 12 ስንቀነስ ማይነስ 8 ይመጣል ማይነስ 8 ይመጣል ማለት ነው ስለዚህ S2ም ማይነስ 8 ሆነች ማለት ነው ከዛ በኋላ አናኮፓይድ የሆነችው ሴል
ሌላ አናኮፓይድ ዩኒት ሴል እቺኛዋ ናት ማለት ነው። እቺኛዋ አናኮፓይድ ዩኒት ሌላ ሴል ናት ማለት ነው። ቀጥታ ይሄንን ጨረስን ማለት ነው። አሁን ሌላ አኮፓይድ የሆነችዋ እቺኛዋ ሴል አናኮፓይድ ናት። ስለዚህ እሷን እዚህ ጋር ደግሞ እናያለን ማለት ነው። እሷን እዚህ ጋር ስናይ አሁን ምንድነው የምናረገው? መነሻችን እሷ ናት ብለናል። ወደ አኮፓይድ ነው የምንሄደው። ሄድን ተርኒንግ ፖይንታችን እሱ ነው። ከዛ ሄድን ይሄም አኮፓይድ ነው፣ ተርኒንግ ፖይንታችን እዚህ ጋር ይሆናል። ከዛ መጣን ይሄም አኮፓይድ ነው፣ ተርኒንግ ፖይንታችን እዚህ ጋር ይሆናል። ከዛ በኋላ በመቀጠል ምንድነው የምናረገው? ወደዚህ እንመለሳለን፣ ወደ ራሷ ወደ ሴሏ ማለት ነው። ስለዚህ እሷ ፕላስ ናት፣ እቺ ማይነስ ናት። ይሄ ፕላስ ነው፣ ይሄም ማይነስ ነው የሚሆነው። ከዛ መቀጠል ምንድነው የምናረገው? ሁሌ አራት እዚህ ጋር እንደምናየው አራት ሲቀነስ ስምንት ሲደመር 12 ሲቀነስ 8 ይሆናል ማለት ነው። ከአራት ላይ 8 ስንቀነስ ኔጌቲቭ 4 ነው። ኔጌቲቭ 4 ሲደመር 12 ፖዚቲቭ 8 ነው። ፖዚቲቭ 8 ሲቀነስ 8 0 ነው። ስለዚህ የኤስ3ኤ የምንላት 0 ነች ማለት ነው። እዚህ ጋር 4 ሲቀነስ 8 ሲደመር 12 ሲቀነስ 8 እኩል ይሆናል 0 እንዳልነው ማለት ነው። ስለዚህ አሁን ይሄንን በሙላ ሰርተን ጨረስን ማለት ነው። አናኮፓይድ የሆኑ ሴሎችን እንዳለ ሰርተን ጨረስንና ምን መጣልን? ሌላውን ነገር እዚህ ጋር ትተን እስካሁን የሰራነውን ነገር ጨርሰን ምን መጣልን? ኔጌቲቭ 2 መጣልን፣ ኔጌቲቭ 6 መጣልን፣ ኔጌቲቭ 8 መጣልን፣ ከዛ 0 መጣልን። ስለዚህ አሁን ምንድነው እነዚህ ሁሉም ውጤት መጥቶልን ጨረስን ማለት ነው። አናኮፓይድ የሆኑ ሴሎችን ቫልዩ ሰርተን ጨረስን ማለት ነው። ስለዚህ ኦፕቲማል የምንለው አንድ ነገር ተቀምጦልናል። ኦፕቲማል ለማለት ሁሉም ቫሊዎቹ እነዚህ ቫሊዎች ግሬተር ዛን ኦር ኢኳል ቱ ዜሮ መሆን አለባቸው። ኦል ቫሊዩስ መስት ቢ ግሬተር ዛን ኦር ኢኳል ቱ ዜሮ፣ ያኔ ኦፕቲማል ነው እንላለን። ኦፕቲማል ሶሉሽን ላይ ደርሷል እንላለን። አሁን ግን እዚህ ጋር የምናያቸው ሁሉም ኔጌቲቭ እና ዜሮ ናቸው። ኔጌቲቭ እና ዜሮ ስለሆኑ መጀመሪያ የሰራናት ይችኛዋ ኢኒሻል ቤዚክ ቪዚብል ሶሉሽናችን ኦፕቲማል አይደለም ማለት ነው እዚህ ጋር እንደምናየው። ምክንያቱም ሁሉም ግሬተር ዛን ኦር ኢኳል ቱ ዜሮ መሆን ስላለባቸው ማለት ነው። ስለዚህ አሁን ኦፕቲማል ለማድረግ አሁንም ሌላ ስቴፕ እንሄዳለን ማለት ነው። ሌላኛው ስቴፕ ምንድን ነው የሚሆነው? ከዚህ ውስጥ ዘሞስት ኔጌቲቭ የሆነውን ቁጥር እንመርጣለን። ዘሞስት ኔጌቲቭ የሆነው ቁጥር ደግሞ ይሄ ነው፣ ኤስ2 ሲ ማለት እችኛዋ ናት። ስለዚህ የዚችን ቫሊዩ መተን ኢምፕሩቭ ማድረግ አለብን። የዚችን ቫሊዩ እንዴት ነው ኢምፕሩቭ የምናደርገው? በኔክስት ቴብል ላይ ደግሞ እንዴት ኢምፕሩቭ እንደምናደርግ እናያለን ማለት ነው። እና ይችን ቫሊዩ እንዴት ኢምፕሩቭ እንደምናደርግ እናያለን ማለት ነው። ምንድን ነው ቅድም እንዳየ ነው ዘሞስት ኔጌቲቭ የሆነችዋ እቺ ነች። ኤስቱ ሲ ላይ ያለችዋ ማይነስ ኤት የመጣችልን ማለት ነች። ኤስቱ ሲ ላይ ያለችዋ ማለት ነው። እቺ ኤስቱ ሲ ማለት እችኛዋ ማለት ነች። እቺ ስምንት ማለት ነች። ስለዚህ እቺን ኢምፕሩቭ ማድረግ አለብን ማለት ነው። እንዴት ነው ኢምፕሩቭ የምናደርገው? እቺን ሬክታንግሏን ውጭ ብናወጣት እንደዚህ ነው የምናወጣት። እንደዚህ አውጥተን እቺ ፕላስ ናት፣ እቺ 64 ናት፣ ኔጌቲቭ ላይ ነው ያለችው። ፕላስ ላይ እቺ 8 ነች። እቺኛዋ ማን ነው? እቺ 36 ነች። ከዛ እቺኛዋ 39 ነች፣ ኔጌቲቭ ላይ ነው ያለችው። እና ኔጌቲቭ ላይ ምንድን ነው ያለው? ሁለት ኔጌቲቭ ዩቪ ሜትር ላይ ስንሰራ የምታስታውሱ ከሆነ ሁለት ኔጌቲቮችን ነው የምናየው። ሁለት ኔጌቲቮቹን ከዛ በኋላ ሁለቱን ኔጌቲቮች ካየን በኋላ ትንሿን ነው የምንመርጠው። ከ64 እና ከ39 39 ነች ትንሿ። ስለዚህ እችን 39 እንወስድና ከኔጌቲቮቹ ላይ እንቀንሳለን፣ ፖዘቲቮቹ ላይ ደግሞ እንደምራለን ማለት ነው። ስለዚህ አሁን እችን ስንወስድ ምንድን ነው የምናደርገው? 39 ራሷ ኔጌቲቭ ስለሆነች ከራሷ ላይ 39 ስንቀንስ ባዶ ይሆናል። ይቺ ኔጌቲቭ ሆና ባዶ ትሆናለች ማለት ነው። ከ64 ላይ ደግሞ ሄደን 39 እንቀንሳለን፣ ምክንያቱም 64 ኔጌቲቭ ስለሆነች።
ስለዚህ 25 ይመጣል ማለት ነው። ፖዚቲፎቹ ላይ እቺን 39 ሄደን እንደምራለን። ስለዚህ 39 እዚህ ጋር ስንደምር ባዶ ነበር 39 እዚህ ጋር ይሆናል ማለት ነው። እቺ 36 ናት ፖዚቲቭ ናት 39 ስንደምርባት 75 ትሆናለች ማለት ነው። ስለዚህ አዲስ ኢምፕሩቭ ያደረግነው 25 39 75 እና ማይነስ ይሆናል ማለት ነው። እሱን ቀጥታ ምንድነው እቺ 64 የነበረችዋ ምን ሆናለች? 64 የነበረችዋ 70 ማነው 25 ሆናለች 25 ሆናለች ማለት ነው። 64 የነበረችዋ 25 ሆናለች። እንደገና ደግሞ እቺ 36 የነበረችዋ 75 ሆናለች 75 ሆናለች ማለት ነው። ከዛ መቀጠል እዚች ጋር 39 ነበረች እሷ ባዶ ሆናለች ማለት ነው። ከዛ እዚች ጋር ደግሞ ስንመጣ ባዶ የነበረችዋ 39 ሆናለች ማለት ነው። 8 ባዶ ነበረች እዚህ ጋር 39 ሆናለች ማለት ነው። ስለዚህ በዚህ በአዲስ መልክ በዚህ መልክ ኢምፕሩቭ አድርገናል ማለት ነው። ኢምፕሩቭ ካደረግን በኋላ ባዶዎቹን እናያለን። ባዶዎቹ S1 B አንደኛ ነው S1 C 2 ከዛ በኋላ ደግሞ S3 A እና S3 C S3 C እነዚህ ባዶ ናቸው ማለት ነው። ስለዚህ የነሱን ቫልዩ ስንሄድ ለምሳሌ S1 B ጋር ስንመጣ እቺ ናት። እቺን ስንሰራ ቀጥታ ምን መጣው ከዚህ ተነስተን ወደዚህ እንሄዳለን። ከዛ እቺ እንደ ተርኒንግ ፖይንት አድርገን ወደዚህ እንሄዳለን። ከዛ መቀጠል ወደዚህ እንሄዳለን። ከዛ መቀጠል ወደዚህ እንመጣለን ማለት ነው። ስለዚህ እቺ ፕላስ ናት፣ እቺ ማይነስ ናት፣ እቺ ፕላስ ናት፣ እቺ ማይነስ ናት ማለት ነው። ስለዚህ S1 B ስንሰራ ምን ይሆናል? 4 ሲቀነስ 12 ሲደመር 8 ሲቀነስ 2 ይሆናል ማለት ነው። ከአራት ላይ 12 ኔጌቲቭ 8 ኔጌቲቭ 8 ሲደመር 8 0 0 ሲቀነስ 2 ኔጌቲቭ 2 ይሆናል ማለት ነው። ከዛ S1C ነው የምንሄደው። S1C ስንሰራ S1C ማለት እቺ ናት። እቺኛዋን እንሰራለን ማለት ነው። እቺኛዋን S1C እቺ ነች። እቺን ስንሰራ እንዴት ነው የምንሰራው? ስለዚህ እቺን ስንሰራ ቀጥታ ወደዚህ እንመጣለን። ወደዚህ ከመጣን በኋላ ቀጥታ ወደዚህ እንሄዳለን። ከዛ እቺ እንደ ተርኒንግ ፖይንት ተጠቅመን ወደዚህ እንሄዳለን። ከዛ በኋላ ቀጥታ ወደዚህ እንመጣለን ማለት ነው። ስለዚህ እቺ ፕላስ ናት፣ እቺ ማይነስ ናት፣ እቺ ፕላስ ናት፣ እቺ ማይነስ ናት። ስለዚህ እቺን ስንሰራ ምን ይሆናል? 4 ሲቀነስ 8 ሲደመር 8 ሲቀነስ 2 ይሆናል ማለት ነው። ከአራት ላይ 8 ስንቀነስ ኔጌቲቭ 4 ኔጌቲቭ 4 ሲደመር 8 ኔጌቲቭ 4 ሲደመር 8 4 4 ሲቀነስ 2 2 ይሆናል ማለት ነው። ፖዚቲቭ 2 ማለት ነው። ከዛ መቀጠል ምንድን ነው የምናደርገው? S3A ነው የምንሰራው። S3A ነው የምንሰራው። S3A ማለት እቺ ነች። S3A ማለት እቺ ነች። አሁን A B C እንበል። ይሄን S1 S2 S3 S3A ማለት እቺኛዋ ናት። እቺኛዋን እንዴት ነው የምንሰራው? ከዚህ እንነሳለን፣ ቀጥታ ወደዚህ እንሄዳለን፣ ወደዚህ እንሄዳለን፣ ቀጥታ እንመጣለን። ከዛ እንደዚህ፣ ምክንያቱም ሁሉም አኮፓይድ ሴሎቹ ጎን ጎን ስላሉ ማለት ነው። እቺ ፕላስ ትሆናለች፣ እቺ ማይነስ ትሆናለች፣ እቺ ፕላስ ትሆናለች፣ እቺ ማይነስ ትሆናለች። ከዛ በኋላ ስንሰራ ምን ይሆናል? አራት ሲቀነስ ስምንት ሲደመር 12 ሲቀነስ 8 ይሆናል ማለት ነው። ይሄ ማለት ምን ማለት ነው? ከአራት ላይ 8 ኔጌቲቭ 4 ኔጌቲቭ 4 ሲደመር 12 8 8 ሲቀነስ 8 0 ይሆናል ማለት ነው። ከዛ የሚቀረን S3C ነው። S3C ማለት S3C ማለት እቺ A እቺ B እቺ C ነች። እቺ S1 ናት፣ S2 ነች፣ S3 ነች። S3C ማለት እቺ ነች። ስለዚህ እቺን እንዴት ነው የምንሰራው? ቀጥታ ወደዚህ እንሄዳለን፣ ተርኒንግ ፖይንት እናደርጋለን፣ ወደዚህ እንሄዳለን፣ ከዛ ተርኒንግ ፖይንት እንመለሳለን፣ ከዛ ወደዚህ እንመጣለን ማለት ነው። ስለዚህ እቺ ፕላስ ናት፣ እቺ ማይነስ ናት፣ እቺ ፕላስ ናት፣ እቺ ማይነስ ናት፣ እቺ ፕላስ ናት፣ እቺ ማይነስ ናት ማለት ነው። ከዛ ስንሰራ ምንድን ነው የሚሆነው? 12 ሲቀነስ 8 ሲደመር 12 ሲቀነስ 8 ይሆናል ማለት ነው። ይሄ ማለት ከ12 ላይ 8 4
አራት ሲደመር 12 16 16 ሲቀነስ 8 8 ይሆናል ማለት ነው። ከዛ በዚህ መሰረት ከጨረስን በኋላ all values must be what? Must be greater than or equal to 0 መሆን አለበት ብለናል። ስለዚህ እዚህ ጋር ስናይ እቺኛውን ቫልዩ ሳትስፋይ ታደርጋለች 8 ናት 0 ናት 2 ናት እነዚህ ሁሉ ሳትስፋይ ያደርጋሉ። እቺኛው ግን ኔጌቲቭ ናት። እቺ ኔጌቲቭ ስለሆነች S1B ኢምፕሩቭ መደረግ አለበት ማለት ነው። S1B ማለት እቺኛዋ ማለት ናት። እቺኛዋ ፈርዘር ኢምፕሩቭ መደረግ አለበት ማለት ነው። ምክንያቱም ኦፕቲማል ሶሉሽናችንን አላገኘንም። እሷን ኢምፕሩቭ አድርገን ደግሞ ቀጣይ ስቴፖቹን እንቀጥላለን ማለት ነው። እቺኛዋ ኔጌቲቭ የመጣችዋ ሁሉ ፖዚቲቭ ሆነው S1B ማለት እቺ አራት ማለት ነች። ኔጌቲቭ መጣለች ማለት ነው። ስለዚህ እሷን ኢምፕሩቭ ማድረግ አለብን ማለት ነው። ልክ ቅድም እንዳየነው S1B ጋር መጣለን። በአዲስ ቴብል ይሄ A ነው፣ ይሄ B ነው፣ ይሄ C ነው፣ ይሄ S1 ነው፣ S2 ነው፣ S3 ነው። ስለዚህ S1B ማለት እቺኛዋ ማለት ናት። እቺ ማለት ነች S1B ማለት። ስለዚህ አኮፓይድ የሆኑት ቀጥታ እቺ 54 ነች ብለናል። እቺኛዋ 54 ነች ብለናል። እቺ 16 ናት ብለናል። ከዛ እቺ አናኮፓይድ ናት። 12 ላይ ደግሞ 25 አለ። እቺ 25 ናት። ከዛ 75 ናት እቺ ብለናል። ከዛ እቺኛዋ ደግሞ 39 ናት። 25 75 39 16 54 1 2 3 4 5 ስለዚህ አሁን እቺኛዋ ቀድም እንዳየናት እንደዚህ ነች። እንደዚህ ነበረ ከርቡ ማለት ነው ከርቡ። ስለዚህ እቺ ፖዚቲቭ፣ እቺ ኔጌቲቭ፣ እቺ ፖዚቲቭ፣ እቺ ኔጌቲቭ እዚህ ጋር አውጥተን እንየው። 54 አለች እቺ። እዚህ እቺኛዋ ደግሞ ቀጥታ ስንት ነች? 16 ናት። እቺኛዋ ተርኒንግ ፖይንት ደግሞ 25 ናት። እቺኛዋ ባዶ ናት። እና እቺ ፖዚቲቭ ናት፣ እቺ ኔጌቲቭ ናት፣ እቺ ፖዚቲቭ ናት፣ እቺ ኔጌቲቭ ናት። እና ቅድም እንደተነጋገርነው ከሁለቱ ትንሿን ኔጌቲቭ ነው የምንመርጠው። ትንሿን ኔጌቲቭ ስንመርጥ ትንሿ ኔጌቲቭ እቺ ናት ብለናል። እቺን ኔጌቲቮቹ ጋር እየሄደን እንቀንሳለን፣ ፖዚቲቮቹ ጋር ሄደን እንደምራለን። ስለዚህ እቺ እንደዚህ አድርገን ሰርተን ኔጌቲቭ 25 ናት። ኔጌቲቭ 25 ነች። እቺ ኔጌቲቭ ነች ራሷ። ከራሷ ላይ ስንቀንስ 0 ይሆናል። እቺኛዋ ፓርት 0 ሆነች ማለት ነው። እቺ ምንም የላትም። ሄደን 25 ስንደምርባት 25 ትሆናለች። እቺኛዋ 54 ናት። እቺ 54 ናት። ሄደን ከ54 ላይ 25 ነው የምንቀንሰው ማለት ነው። ከ54 ላይ 25 ነው የምንቀንሰው። ከ54 ላይ 25 ስንቀንስ ስንት ይሆናል? 29 ይሆናል። እቺኛዋ 29 ትሆናለች ማለት ነው። እቺን ደግሞ እዚህ ጋር ሄደን ነው የምንደምራት ብለናል። 16 ሲደመር 25 ነው የምናደርገው፣ 41 ትሆናለች ማለት ነው። ስለዚህ አሁን ኢምፕሩቭ አደረግነው ማለት ነው። ኢምፕሩቭ ስናደርገው ቀጥታ እንደዚህ ነው የሚሆነው ማለት ነው። እቺኛዋ 29 ትሆናለች፣ እቺ 25 ትሆናለች፣ እቺ ባዶ ትሆናለች፣ እቺ 41 ትሆናለች። ለምንድን ነው? ሁለት ኔጌቲቮች ነው ያሉት። ከሁለቱ ኔጌቲቭ ትንሿን ኔጌቲቭ ወሰድን። ያቺ ያገኘናትን ኔጌቲቭ ከኔጌቲቮቹ ላይ ሄደን ቀነስን፣ ከ25 ላይ እና ከ54 ላይ። ኢምፕሩቭ ሲደረግ ከ25 ላይ 25 ስንቀንስ ባዶ ይሆናል። 25 ላይ 54 ላይ ከ54 ላይ 25 ስንቀንስ 29 ይሆናል። 16 ላይ ደግሞ 25 ስንደምር 41 ይሆናል። እቺ ባዶ ነች፣ 25 ነች። 25 ስንደምርባት 25 ትሆናለች። ፖዚቲቮቹ ላይ መደመር፣ ኔጌቲቮቹ ላይ ሄደን መቀነስ ማለት ነው። ስለዚህ አሁን እዚህ ጋር ስንመጣ እቺኛዋ ምንድን ነች ማለት ነው? 29 አሁን እቺ 54 የነበረችዋ 29 ሆነች ማለት ነው። 29 ሆነች ማለት ነው። ከዛ በኋላ ደግሞ እዚች ጋር 4 የነበረችው 25 ሆነች ማለት ነው። 41 75 16 የነበረችው 8 ጋር የነበረችዋ ስንት ሆነች? 41 ሆነች ማለት ነው። እቺ 41 ሆነች ማለት ነው። አሁን በዚህ መልክ ነው የቀያየር ናቸው ማለት ነው። ከዛ በኋላ ሌሎቹ ግን እንዳሉ ነው የምንወስዳቸው። እዚህ ጋር 75 አለ፣ እዚህ ጋር 39 አለ። 1 2 3 4 5 እና በዚህ መሰረት ሄድን ማለት ነው። ከዛ በዚህ መሰረት አዲስ ቴብል ኢምፕሩቭ አደረግን ማለት ነው። ከዛ በኋላ አናኮፓይድ የሆኑትን እናያለን። ይሄ ኤ፣ ይሄ ቢ፣ ይሄ ሲ፣
ይሄ S1 ይሄ S2 ይሄ S3 ነው ብለናል ስለዚህ አናኮፓይድ የሆነው S1C አናኮፓይድ ነው እዚህ ጋር እንደምናየው ማለት ነው ከዛ በኋላ ደግሞ S2B አናኮፓይድ ነው እዚህ ጋር እንደምናየው ማለት ነው ከዛ S3A እሱም አናኮፓይድ ነው ከዛ ቺኛዋ ናት S3C ማለት አናኮፓይድ የሆነችው ማለት ነው ከዛ የነሱም ቫልዩ አሁን የS1C እንጀምራለን ከS1C ስንጀምር እቺኛዋ ማለት ነው እቺኛዋን ቀጥታ ከዚህቺኛዋ ጀምረን መስራት እንጀምራለን ማለት ነው ስለዚህ ቀጥታ ምንድነው ምናረጋው ወደዚህ እንሄዳለን ወደዚህ እንሄዳለን እቺን ከዛ እዚች ጋር ተርኒንግ ፖይንት እንወስዳለን ከዛ በኋላ ቀጥታ ወደዚህ ነው የምንመጣው ወደዚህ ስንመጣ እዚህ ጋር ተርኒንግ ፖይንት እንወስዳለን ቀጥታ እቺን ተሻግረን እዚህ ጋር እንመጣለን እቺኛዋ ተርኒንግ ፖይንታችን ትሆናለች ከዛ መጨረሻ ላይ ቦታችን ላይ እንመለሳለን ስለዚህ እቺ ፕላስ እቺ ማይነስ እቺ ፕላስ እቺ ማይነስ ትሆናለች ማለት ነው ስለዚህ ይሄንን ስንሰራ የS1C ስንሰራ እቺ ፕላስ ነች 4 ሲቀነስ 2 ሲቀነስ ሲደመር 8 ሲቀነስ 8 ይሆናል ማለት ነው ይሄ ማለት ከ4 ላይ ከ8 ላይ 8 0 ነው እንደገና ከ4 ላይ 2 2 ነው ይሄ ፖዚቲቭ 2 ይመጣል ማለት ነው ከዛ በኋላ በመቀጠል የሚኖረን S2B ነው S2B ማለት እቺኛዋ ማለት ናት እቺኛዋ ማለት ናት እቺኛዋን በዚህ ቴብል ላይ እናያት መጀመሪያ እቺ 29 ነች ብለናል እቺ 41 ናት ብለናል እቺኛዋ 75 ናት ከዛ እቺኛዋ 25 ናት እቺ 39 ናት እንደምናየው ማለት ነው ስለዚህ አሁን ምንድነው የምናደርገው ቀጥታ S2B ማለት S2B ማለት ይሄ A B C S1 S2 S3 ስለዚህ S2B ማለት እቺ ነች ስለዚህ እቺን ደግሞ ምን ሰራው እንዴት ነው ቀጥታ ምንድነው የምናደርገው ወደዚህ እንሄዳለን ወደዚህ ስንሄድ እቺን እንደ ተርኒንግ ፖይንት መጠቀም እንችላለን ወደዚህ እንሄዳለን እቺንም እንደ ተርኒንግ ፖይንት መጠቀም እንችላለን ወደዚህ እንሄዳለን እቺንም እንደ ተርኒንግ ፖይንት ተጠቅመን ወደ ቦታችን እንመለሳለን ስለዚህ ይሄ ፕላስ ይሆናል ይሄ ማይነስ ይሆናል ይሄ ፕላስ ይሆናል ይሄ ማይነስ ይሆናል ስለዚህ S2B ስንሰራ ምን ይሆናል ማለት ነው እቺ 12 ናት 12 ፕላስ ነች ማይነስ 4 ፕላስ 2 ማይነስ 8 ይሆናል ማለት ነው ከ12 ላይ 4 8 ነው 8 ሲደመር 2 10 ነው ከ10 ላይ 8 2 ይሆናል ማለት ነው ከ12 ላይ 4 8 8 ሲደመር 2 10 ከ10 ላይ 8 2 ስለዚህ S2B ሁለት ነች ማለት ነው ያገኘናት ማለት ነው ከዛ S3N እንፈልጋለን ማለት ነው S3A ማለት እቺኛዋ ናት ወይም እቺኛዋ ናት ማለት ነው እቺን በአዲስ ቴብል ደግሞ እንፈልግ ስለዚህ አሁን በአዲስ ቴብል ነው እቺኛዋን S3N S3A ነው ኢምፕሩቭ የምንሰራው ማለት ነው እሷን ስንሰራ S3A S3A ማለት እቺ ናት ስለዚህ ተርኒንግ ፖይንት ከዚህ እንጀምራለን ቀጥታ ወደዚህ እንሄዳለን ቀጥታ እዚህ ጋር እንደ ተርኒንግ ፖይንት እንጠቀማለን ከዛ ቀጥታ ወደዚህ እንመጣና እቺ ተርኒንግ ፖይንታችን ትሆናለች ከዛ በመጨረሻ ተመልሰን ቦታችን ላይ እንሄዳለን ማለት ነው ስለዚህ ይሄ ማለት እቺ ፖዚቲቭ ናት እቺ ኔጌቲቭ ናት እቺ ፖዚቲቭ ናት እቺ ኔጌቲቭ ናት ማለት ነው ስለዚህ ይሄንን ስንሰራ S3N ስንሰራ ምን ይሆናል 4 ሲቀነስ 8 ሲደመር 4 ሲቀነስ 2 ይሆናል ማለት ነው S3A ማለት ከ4 ላይ ማይነስ 8 ማይነስ 4 ማይነስ 4 ሲደመር 4 ማይነስ 4 ሲደመር 4 0 ከ0 ላይ ሲቀነስ 2 ማይነስ 2 ይሆናል ማለት ነው 4 4 ሲቀነስ 8 ሲደመር 4 ሲቀነስ 2 ነው የምናደርገው ልክ ነው ከ4 ላይ ኔጌቲቭ ከ4 ላይ 8 ኔጌቲቭ 4 ኔጌቲቭ 4 ሲደመር 4 0 ከ0 ላይ 2 ኔጌቲቭ 2 ይመጣል ማለት ነው ስለዚህ ኔጌቲቭ 2
ይመጣል S3A ከዛ በኋላ ደግሞ S3A ከጨረስን በኋላ S3C ወይም እቺኛዋን እንሰራለን ማለት ነው እሷንም ያው በአዲስ ቴብል ስንሰራ እዚህ ጋር SHA BC ከዛ S1 S2 S3 ይሄ ማለት ምንድነው S3C ነው የምንሰራው እቺኛዋን ማለት ነው እቺኛዋን ስንሰራ ቀጥታ የምናረገው ምን ሄደው ወዴት ነው ስለዚህ አሁን ይሄ ምንድነው የምናደርገው ቀጥታ ወደዚህ ነው የምንሄደው ወደዚህ ከሄድን በኋላ እቺ እንደ ተርሚንግ ፖይንት እንወስድና ቀጥታ ወደዚህ ነው የምንሄደው ከዛ በኋላ አሁንም ወደዚህ እንሄዳለን ከዛ መቀጠል ወደዚህ እንመጣለን ከዛ እቺ እንደ ተርሚንግ ፖይንት ይዘን እንደገና ወደዚህ እንመጣለን ከዛ በኋላ ተመልሰን ቦታችን ላይ እንመጣለን ማለት ነው አካሄዳችን እንደዚህ ነው ከዚህ ተነስተን እቺ እንደ ተርሚንግ ፖይንት ተጠቀምን ቀጥታ ወደ ላይ ሄደን እቺ ተርሚንግ ፖይንት ተጠቀምን ከዛ ወደዚህ ሄደን ከዛ እቺ ተርሚንግ ፖይንት አድርገን ወደዚህ መጣን ከዛ ቀጥታ እዚች ጋር ሄደን ከዛ ተመለስን ማለት ነው ከዛ ይሄኛው ፕላስ ይሆናል ይሄ ማይነስ ይሆናል ከዛ ይሄ ፕላስ ይሆናል ይሄ ማይነስ ይሆናል ይሄ ፕላስ ይሆናል ይሄ ማይነስ ይሆናል ማለት ነው ስለዚህ ስንሰራው የS2C ስንሰራ 12 እናረጋለን ሲቀነስ 8 ሲደመር 4 ሲቀነስ 2 ሲደመር 8 ሲቀነስ 8 ይሆናል ማለት ነው ይሄ ማለት 12 ሲደመር 12 ሲቀነስ 8 ሲደመር 4 ሲቀነስ 2 ሲደመር 8 ሲቀነስ 8 ይሆናል ማለት ነው በዚህ መሰረት ምን ይሄዳል ማለት ነው 1 2 3 4 5 6 ተርሚንግ ፖይንት ያለው 1 2 3 4 5 6 ማለት ነው ስለዚህ S2C ማለት 12 ላይ 8 4 4 ሲደመር 4 8 8 ላይ 2 6 6 ሲደመር 8 14 14 ላይ 8 6 ይሆናል ማለት ነው ስለዚህ ስለዚህ አሁን ሁሉንም ይጠብቀናል ማለት ነው ሁሉንም ይጠብቀናል በኋላ ቼክ ስናደርግ ምንድነው ሁሉም ፖዚቲቭ ሆነው እቺኛዋ ግን S3A ግን ኔጌቲቭ S3A ማለት እቺኛዋ ማለት ነው ስለዚህ እቺ ኢንፎርም ማለት ይኖርብናል ስለዚህ S3N ኢምፕሩቭ እናደርጋለን ማለት ነው እቺኛዋን ኢምፕሩቭ ነው የምናደርገው ስለዚህ እቺን ኢምፕሩቭ ስናደርግ ምንድነው የምናደርገው ቀድም ከዚህ በፊት ምን እንዳደረግ ነው ለምሳሌ ሬክታንግሉን ውጪ እናውጣት ሬክታንግሉን እንደዚህ ነች አይደል ስለዚህ እዚች ጋር እቺ ፕላስ ናት ብለናል ምንም የላትም ፕላስ ሆና ማለት ነው እዚች ጋር ግን 75 አለች እዚህ ጋር ደግሞ 25 አለች እዚህ ጋር ደግሞ 29 አለች 29 አለች ስለዚህ እቺ ፕላስ ናት እቺ ማይነስ ናት እቺ ፕላስ ናት እቺ ማይነስ ናት ስለዚህ አሁን ምንድነው የምናረገው እዚህ ጋር ሁለት ኔጌቲቭዎች አሉ ብለናል ሁለት ኔጌቲቭዎች ሲኖሩ ትንሿን ኔጌቲቭ እንወስድና ከኔጌቲቭዎቹ ላይ እንቀንሳለን ከዚህ በፊት እንዳደረግነው ማለት ነው ከኔጌቲቭዎቹ ጋር ሄደን እንቀንሳለን ፖዚቲቭዎቹ ጋር ሄደን እንደምራለን እዚህ ጋር ስናይ ሁለቱን ትንሿን ኔጌቲቭ ማናት 29 ናት 29ን እየሄድን ከኔጌቲቭዎቹ ላይ እንቀንሳለን ፖዚቲቭዎቹ ጋር ደግሞ ሄደን እንደምራለን ራሷ ኔጌቲቭ ስለሆነች ስንቀንስ ከ29 ላይ ባዶ ትሆናለች እዚህ ጋር ማለት ነው እዚች ጋር ደግሞ ስታዩት ምንድነች ፖዚቲቭ ነች 25 ስለዚህ 29ን እሷ ጋር ሄደን እንደምራለን ማለት ነው ስለዚህ ስንት ትሆናለች 54 ትሆናለች 29 ሲደመር 25 ማለት ነው 75 ጋር ደግሞ ኔጌቲቭ ስለሆነች 75 29ን ሄደን እንቀንስባታለን ማለት ነው ከ75 ላይ 29 ሄደን እንቀንሳለን 6 እቺ 6 ነች ከ6 ላይ 2 46 46 15 6 አዎ 46 ትሆናለች ማለት ነው እቺኛዋ 46 ትሆናለች እዚች ጋር ደግሞ ሄደን ስንደምር እቺ 29 ትሆናለች ማለት ነው 29 ትሆናለች ማለት ነው እሺ ስለዚህ ቀጥታ ይሄንን እዚህ ጋር መተን ነው የምናረገው ማለት ነው እዚች ጋር ሁለት ጋር ምንም የለንም እዚህ ጋር እንደምታዩት ከዛ እዚች ጋር 25 ያለችበት ቦታ ላይ ማለት ነው ወደ ምን ተቀይራለች ወደ 54 ተቀይራለች ማለት ነው
ከዛ በኋላ 75 ያለችበት ቦታ እዚች ጋር ማለት ነው ወደ 46 ተቀይራለች ማለት ነው ወደ 46 ከዛ እዚህ ጋር 29 አራት ጋር ስንመጣ 29 ሆናለች ማለት ነው ከዛ በኋላ እዚች ጋር 41 አለች 41 አለ ሌላ እዚች ጋር 39 አለች በዚህ መሰረት ፕሩፍ አድርገናል ማለት ነው ይሄን ኢምፕሩቭ ካደረግን በኋላ ቀጥታ አናኮፓይድ የሆኑ ሴሎችን እናወጣለን S1A እቺኛዋ S2 S1 ራሷ S1C እቺኛዋ ማለት ነው ከዛ S2B እቺኛዋ ማለት ነው ከዛ በኋላ S3C እቺኛዋ ማለት ነው እነዚህ አናኮፓይድ የሆኑ ሴሎች ናቸው ማለት ነው ስለዚህ ከS1A ስንጀምር እቺ ናት S1A ማለት እቺ ናት ማለት ነው እቺን ምንድነው የምናደርገው ቀጥታ ከዚች እንነሳና ከዚህ እንነሳና ወደዚህ እንሄዳለን ከዛ መቀጠል ቀጥታ ወደዚህ እንሄዳለን ኦኬ አሁን እየሰራነው ስተት ይው ከዚህ ተነሳን ወደዚህ ሄድን ቀጥታ ወደዚህ ሄድን ከዛ ወደዚህ ሄደን እንደዚህ መመለስ አንችልም እቺኛው ተርኒንግ ፖይንት መሆን አይችልም አናኮፓይድ ስለሆነች አሁን እንደዚህ አይነት ስተቶች መስራት አይኖርብንም ማለት ነው ስለዚህ ምንድነው የምናረጋው ከዚህ ተነሳን ቀጥታ ሄድን ከዛ ቀጥታ መጣን እዚህ ጋር ማለት ነው ከዛ በኋላ እዚች ጋር ከደረስን በኋላ ማለት ነው እቻ ኮፓይድ ናት እቻ ኮፓይድ ስለሆነች ቀጥታ ወደዚህ መሄድ እንችላለን ተርኒንግ ፖይንት አድርገን ከዛ በኋላ ቀጥታ ወደዚህ ነው የምንሄደው ከዛ በኋላ ወደዚህ ነው የምንመለሰው ለምንድን ነው ይሄ ከዚህ ተነሳን ቀጥታ እዚህ ጋር መጣን ለምንድን ነው ወደዚህ ያሊድ ነው ወደዚህ ያሊድንበት ምክንያት እቺ ተርኒንግ ፖይንት ልትሆን ስለማትችል ማለት ነው ለዛ ነው ቀደም የሰራነው ስህተት ያ ነው እና ቀጥታ ወደዚህ መጣን ከዛ ቀጥታ ወደዚህ መጣን ከዛ ይሄን ይዘን እቺን እንደ ተርኒንግ ፖይንት እንተጠቀምን ማለት ነው ስለዚህ እቺ ፕላስ ናት እቺ ማይነስ ናት እቺ ፕላስ ናት እቺ ማይነስ ናት ማለት ነው ከዛ በኋላ ምንድነው የምናረጋው 2 ሲቀነስ 4 ሲደመር 8 ሲቀነስ 4 ሲቀነስ 4 ይሆናል ማለት ነው ይሄ ማለት ከሁለት ላይ 4 ሲቀነስ -2 ሲደመር 8 6 6 ሲቀነስ 4 2 ይሆናል ማለት ነው በዚህ መሰረት S1A እንሰራን ማለት ነው ከዛ S1C እቺኛዋ ማለት ናት እሷን ደግሞ እዚኛው ቴብል ላይ ስንመጣ ምን እናረጋለን እዚች ጋር 54 አለን እዚች ጋር 41 አለን እዚች ጋር 29 አለን እዚች ጋር 46 አለን 46 46 ከዛ በኋላ 39 እዚህ ጋር አለን 1 2 3 4 5 ከዛ በኋላ S1C ነው የምንሰራው S1C ማለት እቺኛዋ ናት ስለዚህ እቺኛዋን ስንሰራ ምንድነው የምናደርገው ቀጥታ ከዚህ እንነሳለን ወደዚህ እንሄዳለን ወደዚህ መሄድ አንችልም ምክንያቱም እቺኛዋ ስላለች ማለት ነው ስለዚህ አሁን እዚህ ጋር ብናይ እንደዚህ አድርገን ወደዚህ መሄድ አንችልም ምክንያቱም እቺ አናኮፓይድ ሴል ስለሆነች ማለት ነው ስለዚህ ምንድነው የምናደርገው ከዚህ እንነሳለን አዎ ቀጥታ ወደዚህ መሄድ እንችላለን ከዛ በኋላ ቀጥታ ወደዚህ መሄድ እንችላለን አሁን እዚህ ጋር ደርሰን ወደዚህ መሄድ አንችልም ወደዚህ መሄድ ስለማንችል ቀጥታ ወደዚህ እንሄዳለን ወደዚህ ከሄድን በኋላ እንደገና እንደ ተርኒንግ ፖይንት ይዘን ወደዚህ እንመጣለን ከዛ ወደዚህ ከመጣን በኋላ እዚህ ጋር አናኮፓይድ ሴል ስለሆነች ተርኒንግ ፖይንት አያስፈልጋትም ቀጥታ እዚህ ጋር እንደርስና ወዴት እንመለሳለን ወደዚህ እንመለሳለን ማለት ነው እንደዚህ ነው የምንሄደው ማለት ነው ምክንያቱም እዚህ ጋር አናኮፓይድ ሴል ስላለች እንደዚህ መሄድ አንችልም ስለዚህ አሁን ይሄን ፕላስ እናረጋለን ይሄን ማይነስ እናረጋለን ከዛ ይሄንን ፕላስ እናረጋለን ይሄን ማይነስ እናረጋለን ይሄን ፕላስ እናረጋለን ይሄን ማይነስ እናረጋለን ማለት ነው ከዛ በኋላ S1C ስንሄድ 4 ይሆናል እዚህ ጋር 4 ሲቀነስ 4 ሲደመር 2 ሲቀነስ 4 ሲደመር 8 ሲደመር 8 ሲቀነስ 8 ይሆናል ማለት ነው ስንት ተርኒንግ ፖይንት አለን 1 2 3 4 5
6 አለን 1 2 3 4 5 6 ልክነን እስቲ ቼክ እናድርግ 4 ሲቀነስ 4 ሲደመር 8 ነው የሚሆነው እዚህ ጋር 2 ሳይሆን 8 ነው የሚሆነው እቺ 8 ነች ምክንያቱም እቺኛዋ 8 ነው የምንወስደው ተርኒንግ ፖይንት ከዛ ማይነስ 4 ሲደመር 8 ሲቀነስ 8 ማለት ነው ስለዚህ ከ4 ላይ 4 0 ነው ከ8 ላይ 4 4 ነው 4 ሲደመር 8 12 ነው ከ12 ላይ 8 ስንቀንስ 4 ይመጣል ማለት ነው 4 ይመጣል ማለት ነው ይሄ 4 ሆነ ማለት ነው ኦኬ እቺ 8 ናት እቺኛው 4 ናት 4 ሲቀነስ 4 ከዛ በኋላ ሲደመር 8 ሲቀነስ 4 ሲደመር 8 ሲቀነስ 8 ነው ስለዚህ 4 ናት ከዛ በኋላ ምንድነው የምናረጋው s2 b ነው የምንፈልገው s2 b ማለት እቺኛዋ ናት ወይም s2 b ማለት እቺኛዋ ናት እሷን ደግሞ ቼክ እናደርጋለን ማለት ነው እዚህ ጋር 54 እንዳለ ነው እዚህ ጋር 41 እንዳለ ነው እዚህ ጋር 29 እንዳለ ነው 8 46 እዚህ ጋር አለ ከዛ 39 አለ 1 2 3 4 5 ከዛ በኋላ የቀረን s2b ነው s2b ማለት እቺኛዋ ማለት ናት እቺኛዋ እቺ ነች ወደዚህ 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 መሄድ አንችልም በቃ ስለዚህ ቀጥታ ከዚህ እንነሳለን ተርኒንግ ፖይንታችን ነው ይሄም ተርኒንግ ፖይንት ይሆናል ይሄም ተርኒንግ ፖይንት ይሆናል ከዛ እዚህ ጋር ይሆናል ማለት ነው ስለዚህ እቺ ፕላስ ናት እቺ ማይነስ ናት እቺ ፕላስ ናት እቺ ማይነስ ናት ማለት ነው ስለዚህ ምን ይሆናል 12 ሲቀነስ 8 ሲደመር 4 ሲቀነስ 8 ይሆናል ማለት ነው ይሄ ማለት ከ12 ላይ 8 4 ከ4 4 ሲደመር 4 8 ከ8 ላይ 8 0 ይሆናል ማለት ነው በዚህ መሰረት s2 ቢን ጨረስን ማለት ነው s3 ሲን ነው የምንወስደው ማለት ነው s3 ሲ ማለት እቺኛዋ ማለት ናት እቺን በዚህኛው ቴብል ላይ ስናያት 8 41 ናት 4 29 ናት 8 46 ነው 4 54 ነው 54 ነው 8 39 ነው 1 2 3 4 5 ከዛ እቺ a b c s1 s2 s3 ይሆናል ከዛ መቀጠል እኛ የምንፈልገው s3 c ነው እቺኛዋን ማለት ነው እቺኛዋን ማለት ነው እሺ ስለዚህ ከዚህ ተነስተን ወደዚህ መሄድ እንችላለን ከዛ እዚህ ጋር ተርኒንግ ፖይንት አድርገን ወደዚህ መሄድ እንችላለን እዚህ ጋር ተርኒንግ ፖይንት አድርገን ወደዚህ መሄድ እንችላለን እዚህ ጋር ተርኒንግ ፖይንት አድርገን እንመለሳለን ማለት ነው ከዛ እቺ ፕላስ እቺ ማይነስ እቺ ፕላስ እቺ ማይነስ ትሆናለች ማለት ነው ከዛ መቀጠል ምንድነው የሚሆነው s3c ላይ s3c እቺኛዋ ናት s3c ነው s3c እቺ ነች ስለዚህ 12 12 12 ሲቀነስ 4 ሲደመር 8 8 ሲቀነስ 8 ሲቀነስ 8 ይሆናል ማለት ነው ከ12 ላይ 4 8 8 ሲደመር 8 16 16 ሲቀነስ 8 8 ይመጣል ማለት ነው ስለዚህ 8 መጣ ማለት ነው ምንድነው all values all values all values must be what must be greater than or equal to 0 መሆን አለበት ስለዚህ እዚህ ጋር ስናይ ይሄም 2 4 8 0 8 ሁሉም ፖዚቲቭ እና 0 ናቸው ስለዚህ ሳትስፋይ አድርገዋል ስለዚህ እዚህ ጋር ያገኘነው እንትን ኦፕቲማል ሶሉሽን መቶልናል ማለት ነው እዚህ ጋር ያለው ኮስት ማለት ነው ስለዚህ እዚህ ጋር አሁን ስንመጣ ስለዚህ እዚህ ጋር እንደምናየው ሁሉም ሳትስፋይ ስላደረገልን ኦፕቲማል ሶሉሽን መቶልናል ቀጥታ ኮስቱን ሰርተን አስቀምጠን ኦፕቲማል ሶሉሽናችንን ማግኘት ብቻ ነው የሚቀረን ማለት ነው ስለዚህ አሁን ሁሉንም ኦፕቲማል ስለሆነልን ሁሉም
positive na 0 greater than or equal to 0 ስለመጣለን ቀጥታ አ ኮስቶቻችን ኮስታችንን መስራት እንጀምራለን s1 s1 ላይ አሁን እቺ s1 s2 s3 ነች a b c s1 ላይ ቀጥታ 4 ሲባዛ በ54 ነው ያለን s2 ላይ ደግሞ 8 ሲባዛ በ41 ሲደመር 8 ሲባዛ በ39 ነው ያለን s3 ላይ ደግሞ 4 ሲባዛ በ29 ሲደመር 8 ሲባዛ በ46 ነው ያለን s1 ላይ ስንት ነው የሚኖረው 108 ይመጣል 216 ይመጣል 216 ነው የሚመጣው 4 ጊዜ 4 16 20 21 216 ነው የሚመጣው 8 ጊዜ 41 328 ይመጣል 8 ጊዜ 39 ደግሞ 72 ኦኬ 312 ይመጣል 312 ሲደመር 328 640 ይመጣል 4 ጊዜ 29 ደግሞ 116 ይመጣል 8 ጊዜ 46 ደግሞ 368 ይመጣል 116 ሲደመር 368 ደግሞ 484 ይመጣል ስለዚህ ኦፕቲማል ሶሉሽናችን ምን ማለት ነው s1 ሲደመር s2 ሲደመር s3 ይሆናል ይሄ ማለት 216 ሲደመር 640 ሲደመር 484 ይሆናል ስለዚህ ኦፕቲማል ሶሉሽናችን 1340 ብር ይሆናል ማለት ነው እነዚህ ሲደመሩ ስለዚህ ምንድነው መጀመሪያ ላይ በኖርዝ ዌስት ኮርነር ሜትድ ሰርተን ያመጣነው ኢኒሻል ቤዚክ ፊዚብል ሶሉሽናችን 1760 ነው አሁን ደግሞ ኦፕቲማል ስናረጋው 1340 ነው ስለዚህ በስቴፒንግ ስቶን ሜትድ ኦፕቲማል ሶሉሽናችንን በዚህ መልኩ መፈለግ እንችላለን ማለት ነው ሜቶዱ ያው ትንሽ ረዘም ቢልም ይሄን ይመስላል እና ኦፕቲማል ሶሉሽንን ወይ ኦፕቲማይዝ እናረጋው በሁለት ሜትር ነው አንደኛው ዩቪ ሜትር ነው ሌላው ስቴፒንግ ስቶን ሜትር ነው እና ስቴፒንግ ስቶን ሜትር ደግሞ አሁን ያየነው ነው ማለት ነው ስለዚህ በአጠቃላይ ምንድነው ከ ኢኒሻል ቤዚክ ፊዚብል ሶሉሽንን ከመፈለግ ጀምሮ አንባላንስድ የሆነ ትራንስፖርቴሽን ሞዴልን ባላንስድ እስከማድረግ እንደገና ደግሞ ኢኒሻል ቤዚክ ፊዚብል ሶሉሽንን ሰርተን ከጨረስን በኋላ ደግሞ ኦፕቲማይዝ ማድረግ በአጠቃላይ በትራንስፖርቴሽን ሞዴል እስከዛሬ በተለያዩ ቪዲዮዎች ያየናቸው ትምህርቶች ነበሩ ስለዚህ ትራንስፖርቴሽን ሞዴልን እዚህ ጋር እና እንጨርሳለን ወይም እናቆማለን ማለት ነው ሁሉንም አሉ የሚባሉ ፓርቶችን አይተናል በደንብ ለማየት ሞክረናል ስለዚህ ከእናንተ የሚጠበቀው ከዚህ በኋላ ሜቶዶችን እያንዳንዱ ሜቶድ ከዚህ ወስዳችሁ ብዙ ጥያቄዎችን በመስራት ውቀታችሁን ማዳበር ነው ምክንያቱም እያንዳንዷን ጥያቄ እያንዳንዷን ኬዝ እንዴት ተሰራለች በሚትለው በኤግዛምፕል መሰረት ብዙ ቪዲዮዎች ሰርተን አይተናል እነዛን ቪዲዮዎች አይታችሁ የተለያዩ ጥያቄዎችን እነዛ ቪዲዮዎች በቂ ናቸው ማለት አይደለም እነዛን ቪዲዮዎች በመጠቀም የተለያዩ ጥያቄዎችን በመስራት ውቀታችሁን እንድታዳብሩ እያልን የትራንስፖርቴሽን ሞዴል እዚ ላይ እንጨርሳለን ማለት ነው ስለዚህ ከዚህ በፊትም እንደምንለው እኛ ጥሩ ነገር ሰርተን አሁንም ለእናንተ ጥሩ የሆነ ነገር ለማቅረብ ቪዲዮአችንን ሰብስክራይብ በማድረግ ሼር በማድረግ እንዲሁም ላይክ በማድረግና ለሌሎችም በማጋራት በአጠቃላይ ለኛን ተነሳሽነት እንዲጨምር እንድታረጉ እየጠየቅን በተቻለ መጠን ቪዲዮን ሰብስክራይብ ሳታረጉ የምትመለከቱ ሰዎች ሰብስክራይብ ያደርጋችሁ ብታዩ እኛም ተጠቃሚ እንሆናለን እናንተ ጋርም ቪዲዮ ስንለቅ ቶሎ ቶሎ ይደርሳል ስለዚህ ቪዲዮውን ማየት ትችላላችሁ ማለት ነው ስለዚህ ይሄንን በማድረግ እንድትተባበሩን ይያልን የትራንስፖርቴሽን ሞዴልን ቪዲዮዎች እዚህ ጋር እንዛሬ እንጨርስና በኔክስት ደግሞ አሳይመንት ላይ የተለያዩ ቪዲዮዎችን ለመስራት እንሞክራለን ማለት ነው።